የቢራ ገብስን በኩታ ገጠም በመዝራት ተጠቃሚ መሆናቸውን በምስራቅ ጎጃም ዞን የሰነን ወረዳ አርሶ አደሮች ተናገሩ። በደብረዘይት ቀበሌ ኖሪ ሆኖ ታርሶ አደር የስጋት ወርቁ የቢራ ገብስን በኩታ ገጠም በመዝራታቸው ሰብላቸውን በጋራ ለመንከባከብ እንዳስቻላቸውና ውጤት እንዳስገኘላቸው ተናግረዋል። በክላስተር ሁሉም ይሄ ስንዴ ነበር የዛሬ 2 አመት ይሁን 3 አመት አካባቢ ላይ በክላስተር ስንዴ ተዘራ። አምና በክላስተር ትንሽ ጥቃቅን ነው ቢራ ነበር እንጂ ይሄን በክላስተር ነበር እና ይሄንን በሰፊው በክላስተር እየዘራን እየተስፋፋ ህብረተሰቡ ያመነ እየተወያየን እንዲሁም በጣም አሁን ሌሎችን ቦታ ደግሞ በክላስተር ለማስያዝ እየተንቀሳቀሰ ነው አርሶ አደሩ በስብሰባ በሁለት ሳምንት በሶስት ሳምንት የገበሬ ባለ ያካሄደና ያሰፋ አነሰን እንዲሁም በሰፊውና እና አልማ የሚል ነው እየተንቀሳቀሰ ያለ ይሄ ድክመት አለ ይሄኛው ጥንካሬና ያንን እየተያየ ደከም ያለውን ያረም ስራዎችንና የሁሪያ መጨመርን ስራዎችን በሰፊው እየተነጋገረና በሰፊው እያስፋፋን ያለን ውጤት በጣም በተሽሻለ ስላየን ታች ቀደም አስር ሳሩ ምን ገብሱን ዘርተ ነው እንዳልሆነ ሲሆን ስናየው ነው እንደገና ስንዴና ይሄው የቢራ ገብስ ይሄኛው ነገር ሲመጣልን ሁሉም በአንድነት ተነሳስቶ የቢራ ገብስ በሰፊው መዝራት የጀመረ ለዚህም ነው። አርሶ አደር ስማቸው መክሪ የቢራ ገብስን በኩታ ገጠም በመዝራታቸው የባለሙያ ምክረ ሐሳብን ለመተግበርና ሰብላቸውን ለመጠበቅ እንዳስቻላቸው ይናገራሉ። ሰብላቸውን ከሌሎች አርሶ አደሮች ጋር በተመሳሳይ ወቅት ዘርተው በተመሳሳይ ወቅት መሰብሰብ መቻላቸውም ተጠቃሚ እንዳደረጋቸው ተናግረዋል። የዚሁ ክላስተር ህብረተሰቡ የባለሙያም ሲመጣ ምክረ ሐሳቡን እየያዘ ይሰራል። በአረም በቁጥቋጦ ጊዜም ባለሙያ ምክር እዚሁ ላይ ሲመጣ ክላስተር ህዝቡን እያሳመን ስንሰራ አንደኛ ያን ይላል። ሁለተኛ በተፈጥሮ የኖረ አውሬ አለ እዚህ ስላራይቱ የተዝጎረጎረ ቀደም ስንዘራው አንድ ወር ኋላ አንድ ወር እዚህ እያለ ውጤት አልባ ይሆን ለአውሬ እየተጋለጠ ነበር። አሁን ግን ክላስተር ዘርተ በደንብ አድርገን አንድ ቀን እንዘራለን በባለሙያ አንድ ቀን እናሄዳለን በባለሙያ እዚያው ያንን አድርገን ስለምንጠቀም ንብረታችንን አግኝተናል ተጠቅመናል። በስናን ወረዳ ግብርና ጽፈት ቤት የሰብል ልማትና ጥበቃ የስራ ሂደት አስተባባሪ አቶ ታደሰ አሸብር በተያዘው የምርት ዘመን 82 ሄክታር መሬት ላይ የቢራ ገብስ ተዘርቶ ምርቱ እየተጠበቀ ነው ብለዋል። ምርቱን ውጤታማ ለማድረግም የተለያዩ ግብዓቶችን መጠቀማቸውን ተናግረዋል። የወንዶ ወረዳችን በአጠቃላይ በዚህ ዓመት የለማ 82 ሄክታር ሲሆን በተለይ ሁለት ቀበሌዎች ላይ ደብረዘይትና ወለቄ ቀበሌ ላይ በክላስተር የተሰራበት ሁኔታ ነው ያለ። አንድ ቀበሌ ደግሞ ያው ክላስተር ባይሆንም ዚላን ቀበሌ ላይ ያው የ10 ምናምን ሄክታር እንትን ያለው አለ። ይሄ ቢራ ገብስን ውጤታማ ለማድረግና የተሻለ ምርት እንዲያገኙ ከማድረግ አኳያ የተሰራው ስራ እንደ ወረዳ በወረዳ ደረጃ ሁሉም ቢራ ገብስ የሚዘሩ ማሳዎች ኖራ የተጨመረባቸው ናቸው። ያፈርናሙና ወሰድን ያፈርናሙናው ከተመረመረ በኋላ ያው በመጣው ውጤት መሰረት ኖራ ተጠቅመናል። በተለይ ደብረዘይትና ወለቄ ላይ ልዩ የሚያደርገው ደግሞ አረንጓዴ ማዳበሪያ ወይም ግብጦ የሚባለውን መጀመሪያ ጋዘርተን እሱን መጨረሻ ሲታረስ 5 ጆሮና ከዚያ በላይ እንደወጣ አባ ሳያብብ ኖራ ሲቀላቀል አብረን እያረስን ያቀላቀልንበት ሁኔታ ነው ያለው። ያን በመሆኑ ያው አሁን ላይ የምናየው ደስ የሚል እንትን ብቃያ ነው ያለው። የስናን ወረዳ ግብርና ጽፈት ቤት ኃላፊ አቶ አበረ ሙሉ አለም በበኩላቸው የቢራ ገብስን በኩታ ገጠም የመዝራት ልምድን በሁሉም የወረዳው አካባቢዎች ለማስፋፋት ይሰራል ብለዋል። የቢራ ገብስ ያርሱ አደሩን ህይወት የሚቀይር በመሆኑ ትኩረት ሰጠው እንደሚሰሩም ተናግረዋል። በተለይ ተሰራር አርሶ አደሩ ተግባራዊ ያደረገበት ሁኔታ ነው የሚታየው። አንደኛው ሰብልን በክላስተር እንዴት ማልማት እንደሚቻል ለሌሎች ቀበሌ አርሶ አደሮችም ለዚህ ቀበሌ አርሶ አደሩ አስተማሪ የሆነ ስራ የሰሩበት ሁኔታ ነው ያለ። ሁለተኛ ያው ከሌሎች ሰብሎች ገበያ ተኮር የሆነ ለኢንዱስትሪ ምርት የሚሆን የቢራ ገብስ በማምረት ያው ለሌሎች አርሶ አደሮች ሞዴል የሚሆን ስራ የሰሩበት ሁኔታ ነው ያለ። ስለዚህ ይህንን ወደ
ወደ ሌሎች ቀበሌዎች ማስፋት ይጣበቃል። ስለዚህ ለወደ ሌሎች ቀበሌዎች እንዴት እናስፋለን የሚባለው ያው የገበሬ ባል በማዘጋጀት አርሶ አደሮችን ልምድሩ እዚህ ድረስ ያመጣል ተግባራዊ በማድረግ ለሌሎች አርሶ አደሮች ልምዱን ማስፋት ይጣበቃል ብዬ አስባለሁ። እኛም እንደወረዳ ትኩረት ሰጣ የአርሶ አደሩን ህይወት የሚቀይር ስራ ስለሆነ ከሌሎች ስራዎች በተለየ መንገድ ግብዓት በማሟላት አርሶ አደሩ ወደዚህ ስራ እንዲገባ ጥረት ማድረግ ይጣበቃል ብዬ ነው የማስበው።